የደቡብ ኢትዮጵያ ክልል መንግስት ትራንስፖርትና መንገድ ልማት ቢሮ ኃላፊ ኢንጂነር ዘብዴው ሴካ ባለፉት ዓመታት በመንገድ ልማቱ ተጀምረው የቆዩ ፕሮጀክቶችን በማጠናቀቅ ለአገልግሎት ክፍት እንዲሆኑ ከባለድርሻዎች ተቀናጅተው መስራታቸውን ተናግሯል። በመንገዶች ግንባታና ጥገና ዘርፍ ያው በትራንስፖርት ቢሮም በተጠሪ ተቋም በደቡብ ኢትዮጵያ መንገዶች ባለስልጣንም በድምሩ በ2016 ዓመተ ምህረት ከ360 ኪሎ ሜትር በላይ ገንብተን ለትራፊክ ክፍት አድርገናል። ይህንም የተከተልነው የነበሩና ነባር ፕሮጀክቶችን ሊያልቁ የተቃረቡትን የማጨረስ ስራ ላይ ሰርተናል። ከዛም የቅድሚያ የሚሰጡ ፕሮጀክቶችን ኦን በማድረግ ይህን ያህል መንገድ ለትራፊክ ክፍት አድርገን አገልግሎት መስጠት ጀምሯል። በወንዝ ሙላት ወቅት ለመሻገር አስቸጋሪ በሆኑ ስፍራዎች ተንጠልጣይና ኮንክሪት ድልድዮችን በመስራት የህብረተሰቡን ችግር ለመቅረፍ በትኩረት መስራታቸውን ኢንጂነር ዘብዴዎስ ጠቅሰዋል። ተንጠልጣይ ድልድዮች ወደ 6 አቅደን 5ቱን ማጠናቀቅ ትችለናል። እንደገና ሌሎችም የኮንክሪት ድልድዮች በሁለቱም ዘርፍ ከታቀደው ወደ 25 ከተጀመሩት ውስጥ ወደ 13ቱን ወደ ማጠናቀቅ ደርሰናል። ቢሮው አገልግሎት አስተጣጥን ለማዘመን በ2016 በጀት ዓመት የጀመራቸውን ተግባራት በአዲሱ ዓመትም አጠናክረው እንደሚቀጥል ገልጿል። በአገልግሎት አስተጣጥ በ2017 እርምርታ ለማምጣት በሚል አቅደን እንሰራለን። በመንገድ ግንባታና ጥገና ዘርፍም ህዝብን በማሳተፍ በግንባታውም በጥገናውም ስራ በመንገድ ጥገናውም ስራ ሰፊ እምርታ ለማምጣት ትኩረት አድርገን እንሰራለን። የመንገድ መሰረት ልማቶችን በመጠበቅና በመንከባከብ ሁሉም የበኩሉን ሊወጣ ይገባል ያሉት ኃላፊው የትራፊክን አደጋ በመከላከል በሰውና በንብረት ላይ የሚደርሰውን አደጋ ለመቀነስ ባለድርሻ አካላት በትኩረት እንዲንቀሳቀሱ አሳስበዋል። የትራፊክ ህግ በመጠበቅ ጥንቃቄን በማድረግ የትራፊክ ህግ ጥሰት ወንጀሎችን ለመቀነስ የራሳችን ድርሻ እንወጣ። መንገድ በመንከባከብና በመጠበቅ የራሳችንን ኃላፊነት በአመቱ እንድንወጣ ጥሪ ለማስተላለፍ ፈልጋለሁ።